ጠናስጥልን ሊና እንደምን አለሽ? ጠናስጥልኝ እንደምን አለ? አለኒ መስከን የ80ዎቹ ትውልድ ትዝታን እየመለሳችሁ ነው? እውነት ነው። መነሻሽ ምንድነው? ኦኬ መነሻዬ ኮቪድ ከገባ በኋላ ቤት ውስጥ ነበርና ያው 90ዎቹን ጆይን አድርጌ ነበር እና የተለያየ የሚጋጩ ሐሳቦች ነበሩ ከ90ዎቹ ጋር የኛን ትውልድ የሚያወሳ የተወሰነም አለ። ያልተግባባ ነገር ነበር። ለምን የኛን ኤቲኤስ በሚለው ትውልድ በሚለው ክሬት አድርጌ እዛ ጋር ያለውን የተለያዩ መጋጨቶች አሉ፣ የተለያዩ በቋንቋ ለመግባባቶች አሉና ይሄን ባደርግ እኮ የተወሰነ የኛ ምንግባባባቸው የጋራ የሚያረጉን እኛም 90 ላይ ያን ያህል አልወጣንም። የሆነ ተቀራረብነትም አለ ልዩነትም አለ። ስለዚህ ራሳችንን እንችላል በ80ስ ትውልድ ለምን ታሪኮቻችንን ያለፉ ጊዜያትን መልካም ጊዜዎችን የሚያስታውሰን ብዙ ነገሮች ስላሉን ለምን ያንን ክሬት አላደርገውም ብዬ ክሬት አደረኩት። ገጹ እንደው ከተከፈተ በኋላ ብዙ ሰው ዘመኑን ጊዜውን ያለፈበትን የነበረውን ትውልድ የሚያስታውሱ ነገሮችን ሲገልጽ አያለሁኝና በበቂ ሁኔታ ያገኛችሁ ነው ዘመናችሁን ጊዜያችሁን የሚገልጽ የተለያዩ መረጃዎችንና የተለያዩ ፎቶግራፎችን ጭምር ስላሉበት ብዬ ነው። ይሄ ነገር ነበር ወይ ብለ በደንብ ሰው ተዘጋጅቶበት ከየት ነው የሚያገኙት ምስሉን እስከምለው ድረስ በጣም እያንዳንዱን ነገር ወደ ኋላ በትዝታ ወስዶ በጣም ልዩ ትዝታ ውስጥ የሚከቱ ነገሮች ረጅሙ ፓስታ ታስታውሰዋለኛ ተሰልፈን ቀበሌ ምንገዛው ፓስታ ነበር። አይ እኔ አልነበርኩም 90ዎቹ ነኝ። የኢንዶሚዎቹ ጋር ነህ? 90ዎቹ አካባቢ ነኝ። እኛ ያንን ነው ምን በላም የነበረው። አሁን ላይ ማናያቸው የልጅነቶቻችን በጣም ተንከባክበን እናሳድጋቸው የነበሩ የከፋያ አበቦች እና ጢንዚዛዎች በክር ፈልገን አስረን የምናበራቸው የልጅነት በጣም መጫወቻችን። ያው የኛ ትውልድ ከደጅ ተጎትቶ የሚገባ ትውልድ ነበረ። ከጥንት ምግቦች፣ ከጥንት መገልገያ መሳሪያዎች፣ የጥንት ኮሜዲያኖቻችን፣ የድሮ ኮሜዲያኖች እና ልቤን የሚያስደስቱን የነበሩ የሚያዝናኑን የነበሩ እነ ልመንህን እነ እንግዳ ዘርን በጣም ብዙ ብቻ የሚገርሙ ትውስታዎቻችንን የልጅነታችንን የሚያስታውስ የሽቦ መኪኖቻችን ይመጣሉ፣ የኮባ ሽጉጣችን ይመጣሉ። ደስ ይላል። ያው ቅድም ሳነሳ ነበረና 90ዎቹ የሚባል ይፋይ ገጽም አለ እኮ አይደል? 90ዎቹ ትውልድ 80ዎቹ ላይ ተወለድን የኛ ልበለው እና ከነሱ ጋርስ ያላችሁ ቅርበት እንዴት ያለ ነው? አንዳንዱ ነገር መወራረስ ያለው ይመስለኛልና። አዎ አንዳንድ ሾልከው ይገቡብናሉ በርግጥ፣ እና ይናደዳሉ። ይሄኛ ነው ይሉናል። ያው እኛም ባክፕሮት እንደ ታላቅነታችን ያው ከኛ የተቀበላችሁትና ያስቀጠላችሁት እኛ የተወኑላችሁ ነው እንጂ አዲስ እናንተ ጋር የመጣ የለም። ሞዲፋይ ብታረጉት ነው እንጂ ያው ኦሪጂናሊቲው እኛ ጋር ነው የነበረው። እኛም ከሰባዎቹ የተቀበልነው አለ። ሰባዎቹም ከመጡ ደግሞ አክብረን እነሱን የስ ከእናንተ የተቀበልነውን ሳናንሻፈፍ አስረክበናል። አንዳንዶቹም በሰላም እናሰናብታለን በፍቅር፣ አንዳንዶቹ ደግሞ የወዱንና በቃ የእናንተ ተመችቶናል ብለው የቀሩም አሉ። መልካም። ቅድም ሳነሳው ነበረ ያው በዚህ የፋዊ ገጽ ላይ እንዳልሹ ከ33,000 በላይ ቤተሰብ ወይም ደግሞ እናንተን የተቀላቀለ የፌስቡክ ተጠቃሚ አለና ይህንን የ80ዎቹ ትውልድን በመጠቀም በጎ ተግባር ለማድረግ ማሰባችሁን ሰማሁኝና እንደው ስለምታደርጉት ነገር እንወቅ። አድማጮችም የዚህ ትውልድ አካል የሆኑቱ እንዲከተሏችሁ ተገናኝተን እየተነጋገረን ነበረ። ብዙ ሰፊ የሆኑ እቅዶች አሉን። በቃ የሰውነት መገለጫ ነው ብለን የምናምንበት የ80ዎቹን ትውልድ ደግሞ ሀገር ወዳድነትን፣ ህዝብ ወዳድነትን፣ ሰው ወዳድነትን፣ ጎረቤት ወዳድነትን፣ ዜጋን ወዳድነትን የመገለጫ የሆነውን የደም ልገሳ ከሱ ነው መጀመሪያ ያሰብነው። ብዙዎቻችን አሁን 80 ትውልዶች በአብዛኞቻችን ያገባን የወለድን እንደውም አያት የሆኑም ሊኖሩ ይችላሉ። ስለዚህ ብዙዎቻችን ከፍ ከፍ ያለ እድሜ ያለንን እና ያንን በማድረግ ለወገን አለኝታችንን ከማሳየት ነው ለመጀመሪያ ያሰብነው። መልካም። እንደሚሳካላችሁ ተስፋ አደርጋለሁኝ። ካገኘሁሽ ዘንድ ግን ያው ፌስቡክ አሁን ብዙ ሰው በጥቅል ማህበራዊ ትስስር ገጽን የሚጠቀሙ አንዳንዴ እዛ ላይ የሚነገሩ የሚለቀቁ መረጃዎች ሰላማችንን ይነሳሉ የሚሉ ግለሰቦችን እንመለከታለን በተለያየ አጋጣሚ፣ ያንንም እናስተውላለን እና እንደው እንደዚህ ምልሽ አመረውንም የሚያድስ ያዝናናም መቀራረብን የሚፈጥር ገጽ
ከሐሰተኛዎቹም ከውጅንብሮቹም ገጾች በለጥ ብሎ መከፈት ያለበት ይመስለኛል። እና አሁን በደንብ ሚዛን ላይ ስናስቀምጠው በዛ ያለው የውጅንብር የሚፈጥረው መረጃ ነው። እና እንደው እናንተ 80ዎቹን ከፍታችኋል 90ዎቹም አሉና ያሉንን ተውስታዎች የሚያገናኝ የሚያቀራርብ ገጾች እንዴት እንክፈት? ምን ተመክራለሽ? አሁንም ይያየው ነው የሚገርም የናቶች ግሩፕ አለ ለትስ ኤት አለ ዛሬ ምን በላችሁ የተለያዩ እንትኖች እየተመሰረቱ ደስ ይያለኝ ነው ማለት በቃ ለጥሩ ጎኑ ይያዋል ነው ከተጠቀምንበት ማህበራዊ ሚዲያ በጣም ብዙ ነገር መስራት ምክንያቱም የሰው ልጅ በሚሰማው ነው የሰማው ነገር ውጤት ነው ሰው ልጅ ስለዚህ ኦሬዲ ሰው ለምግቡ እንደሚጠነቀቀው ለሰው ልጅ ለትውልዳችን የሚሰማውን እንጠነቀቅለት ከሆነ ይሄንን በጣም መጠቀም እንጠቀምበት ልንሰራበት በጣም ብዙ ሰዎችን ልንቀርጽበት ኔክስት ጄኔሬሽኑንም ልንቀርጽበት የምንችለው እድል እጃችን ላይ አለ። ልክ ነው። ለማንኛውም አድማጮቻችን ይሄ መነሳሻ እንደሚሆናችሁ ተስፋ እናደርጋለን። ይሄን ጉዳይ ስናነሳ ከዛ ባለፈ ደግሞ የዚህ ትውልድ ገጽ በተሰበም ሁኑና በጎ በጎ ተግባራትን ተውስታዎችን እየተለዋወጣችሁ ይበለጠ መቀራረብ ይቻላል ለማለት ነው። በጣም እናመሰግናለን ህሊና። እሺ እኛም በጣም እናመሰግናለን። እሺ መሰመሻ ይቀጥላል አድማጮቻችን ሙዚቃን ጋብዛችሁ የጥንቱ ትዛለኝን ከዛ እናገኛችሁ።